ተመልካቾቼ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት የዶሮ ሻወርማ እንዴት አድርገን ቤት እንደምናዘጋጅ የሚያሳይ ቪዲዮ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ለመስራት የሚያስፈልገን በደንብ የታጠበ አጥንት የሌለው የዶሮ ስጋ፣ ዶሮውን ደግሞ ለመቀመም አንድ የሾርባ ማንኪያ እርጎ ያስፈልገናል። ግማሽ የሻይ ማንኪያ ጨው፣ ግማሽ የሻይ ማንኪያ ቁንዶበርበሬ፣ አንድ የሻይ ማንኪያ የዝንጅብል ዱቄት፣ አንድ የሻይ ማንኪያ የነጭሽንኩርት ዱቄት፣ አንድ የሻይ ማንኪያ cumin ፓውደር፣ አንድ የሻይ ማንኪያ የፓፕሪካ ፓውደር ነው የሚያስፈልገን። ቺሊ ፓውደርም ማድረግ ይቻላል። አንድ የሾርባ ማንኪያ የወይራ ዘይትና ግማሽ ሎሚም ያስፈልገናል። ዶሮውን አነሳ አነሳ አድርገን እንከትፈዋለን። ዶሮውን ከትፈን ከጨረስን በኋላ ቅመሞቹን ጎድጓዳው ሳህን ላይ እርጎ ላይ እንገለብጠዋለን። የወይራ ዘይቱንም እና ሎሚውንም እንጨምረውና እናደባለቀዋለን። ከዛ ዶሮውን እንጨምረውና በደንብ አድርገን እናዋህደዋለን። ጊዜ ካለ 30 ደቂቃ ወይም ደግሞ ለአንድ ሰዓት እንዲቀመመ ነው ብናስቀምጠው አሪፍ ነው። ጊዜ ከሌለ ደግሞ እንዲሁ መጥበስ ወይም ማዘጋጀት ይቻላል። እሺ፣ መጥበሻ ላይ ትንሽ ዘይት አድርገን የቀመምነውን ዶሮ እንጠብሰዋለን። አሁን ቆንጆ ሆኖ በስሎልናል። ይበቃዋል። አጠፋዋለሁ። እሺ፣ ሁሉንም እንደዚህ የሚያስፈልገኝን አዘጋጅቻቸዋለሁ። እዚህ ጋር ማዩኔዝ አለኝ። 1/8 የሻይ ማንኪያ የሚሆን ቁንዶበርበሬና አንድ ነጭ ሽንኩርት፣ አንድ ፍሬ ነጭ ሽንኩርት በደንብ ፍጭት አድርጌያታለሁ። እደባልቀዋለሁ ከማዩኔዙ ጋር። ቂጣ አለኝ የሚያስፈልገኝ የሻወርማ ቂጣ የሚሸጠውን
መጠቀም ትችላላችሁ። እንዲሁም ደግሞ እቤት ማዘጋጀት ከፈለጋችሁ ከአሁን በፊት የሰራሁት ቪዲዮ አለ፣ ሊንኩን ከስር ተውላችኋለሁ እና ቀበት እናደርገዋለን። የነጭ ሽንኩርትና የማዮኔዙን ድብልቅ ከዛም ያዘጋጀነውን ዶሮ እንዲናረግበታለን በቁመት። ይሄ ዶሮ 1-4 ሻወርማ ይሰራል። ከዛም እዚህ ጋር አትክልቶች አዘጋጅቻለሁ። ሰላጣ፣ ቃሪያና ቲማቲም ነው ያዘጋጀሁት። እናንተ የምትፈልጉትን መጨመር ትችላላችሁ። የማትፈልጉትን ቲማቲሙን ወይም ቃሪያውን የማትፈልጉም ከሆነ መተው ትችላላችሁ። እንደ ተመጋቢው ፍላጎት ነው። ቀይ ሽንኩርት ወይም ኪውከምበር መጨመርም ደግሞ የምትፈልጉ መጨመር ትችላላችሁ ማለት ነው። እና እንዲህ ካደረኩ በኋላ ከዛ እጥፍ አደርገዋለሁ እንደዚህ እና ይሄንን ነው የሚመስለው። በጣም ይጣፍጣል። በጣም አሪፍ ነው። እንደምትወዱት ተስፋ አደርጋለሁ። እና ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። እንዲሁም ደግሞ በየጊዜው ቪዲዮዎቼን ለምታዩና ለምታበረታቱኝ ሁሉ እጅግ አርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ቻው።